ስንት ሰው ናችሁ? ምን ተሰጣችሁ? ቄሱ ነው የተያዘው። ስንት ብር? ቄሱ 20 ሺህ ሰጠሻለሁ። ቄሱ ነው ቄሱ ምን ይሰማል? ሀያ ሺህ ሰጠሻለሁ። እሱ ታዛስ ሀዛ ይዞን ግባ። በዚህ ግብ ስንት ሰው አስመጣ? እንዴት እና በምን መረጃ ትለዋወጣለህ? አዛውን ይህን እንደነሱ ነው። አንተ ይህን ኃይል ልታስደመስስ መጣ? ስንት ናቸው? ማን ማን ነው ስማቸው? አረገው በላይ፣ ግዛው ያዘን፣ መምሬ ዘበኔ፣ መምሬ ሰይ። እና ምን አድርጉ ተባላችሁ? አንተ ነህ ብርሃን ታደስ? ጠቅላላ መምህር ናቸው። ገበሬ ነኝ። ቄሱም መምህር ነው። መምሬ ነው። መምሬ ቄስ ማለት ቄስ መምሬ ዘሆነ እየቀደሰ ነው። ቀድሰን ያኛው ነው ተማሪ ነው። ግዛው ተማሪ ነው። እያስፈጀ ነው የሚቀድሱ እና ማጠራቸው ሶስት ተናገርኩ። ሶስት ተናገር መስረጃ ስለሰጠኝ አንደኛው ተይዞ እየመጣ እያሉ አንተ ነው ዋናው። እሱ ነው ያን ቄሱ ነው። ከአምስታችን ቄሱ ነው ዋናው። ከአምስታችን በየቻ ምን ጥሩ ትክክል ነው። እሱ ነው ብር የተሰጡ። እሱ ነው አለ። አዎ ስንት ብር? እሱ ለእኛ እንግዲህ 100 ሺህ ለካፍም። 20 ሺህ ትናንት እዚህ ኑሯል። አንተ ጋር አብሮኛ እንዲያስ አምልጦ ነው ሄደው። አምልጦ ነው ሄደው።